ጤና ይስጥልን ተመልካቾቻችን እንደምናላችሁ ይህ ከኢትዮጵያ ሳተላይት ቴሌቪዥን ኢሳት አዲስ አበባ ዋናው ስቱዲዮ የሚቀርብላችሁ ዜናችን ነው። ከዜናው ጋር ምስክር ተስፋይ ነኝ። በቤንሻንጉል ክልል ሰሞኑን በተፈጠረው ጥቃት ኃላፊነታቸውን ያልተወጡና በቸለተኝነት ጥቃት እንዲፈጸም ያደረጉ የሥራ ኃላፊዎች ላይ እርምጃ እንደሚወሰድ ተገለጸ። የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ የፌዴራልና የክልል የሥራ ኃላፊዎች በመተከል ዞን ቡለን ወረዳ ጥቃት የተፈጸመባቸውን ተጎጂዎችን አጽናንተዋል። ጥቃት የደረሰባቸው ነዋሪዎች ከአካባቢው እንዲፈናቀሉ የሚፈልጉ ታጣቂዎች ባደረሱት ጥቃት ቤተሰቦቻቸውን አጥተዋል፣ ከቤት ንብረታቸው ተፈናቅለዋል፣ መኖሪያ ቤታቸውም ፈርሶባቸዋል። ንብረታቸው መዘረፉንና መውደሙንም ለሥራ ኃላፊዎቹ ተናግረዋል። ከሕይወት መጥፋት፣ መሰደድ፣ የሥነ ልቦና መጎዳት በተጨማሪም ነገን ለመኖር ስጋት ላይ በመሆናቸው መንግሥት አስተማማኝ ሰላም እንዲፈጥርላቸውም ከመንግሥት ለልዩ ልዩ ተግባራት የተበደሩት ብድርም አሁን ላይ መመለስ እንደማይችሉና አስቸኳይና ዘላቂ ማቋቋሚያ ድጋፍ እንዲደረግላቸውም ነዋሪዎቹ ጠይቀዋል። ይህንን ተከትሎም በመተከል ዞን የተከሰተውን ችግር በዘላቂነት ለመፍታት የመንግሥት ባለሥልጣናት በግልገል በለስ ከተማ እየመከሩ ነው። በውይይቱም በአካባቢው ለሚከሰተው ችግር ዘላቂ መፍትሄ ለማምጣት ውሳኔ ይሰጥበታል ተብሎ ይጠበቃል። የአስራት ጋዜጠኞች ከእስር ተፈቱ። ጋዜጠኛ በላይ ማናዬ፣ ሙሉጌታ አንበርብር፣ ምስጋናው ከፈለኝ ዛሬ መስከረም 9 2013 ዓ.ም ከእስር ተፈተዋል። በጳጉሜ 2 2012 ዓ.ም በዋስ እንዲፈቱ ከተወሰነ በኋላ ፖሊስ እንደገና አስሮ በጳጉሜ 3 2012 ዓ.ም ሌላ መዝገብ ከፍቶባቸው የነበረ ቢሆንም ፍርድ ቤቱ በትላንትናው ዕለት ሁለተኛውን መዝገብ ውድቅ በማድረግ ጋዜጠኞቹ እንዲፈቱ መወሰኑ ይታወሳል። በነ አቶ ጀዋር ማመድ፣ አቶ በቀለ ገርባና ሌሎች ግለሰቦች ላይ ክስ ተመሰረተ። የፌዴራል ጠቅላይ አቃቤ ሕግ አቶ ጀዋር ማመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አድናን እንዲሁም በሌሉበት የተከሰሱትን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ደጀኔ ጉተማ፣ ዶክተር ብርሃነ መስቀል አበበን ጨምሮ በአጠቃላይ በ24 ሰዎች ላይ ክስ ቀርቦባቸዋል። የወንጀል ሕግ አንቀጽ 240ን በመተላለፍ ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንዱ ወገን በሌላው ወገን ላይ እንዲነሳሳ ማድረጋቸው በክሱ ተጠቅሷል። የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ በመተላለፍ እንዲሁም የቴሌኮም ማጭበርበር ወንጀል አዋጅን በመተላለፍ ክስ ቀርቦባቸዋል ሲል ጠቅላይ አቃቢ ሕግ አስታውቋል። የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመተላለፍ በፈጸሙት ወንጀል መስከረም 6 ቀን 2013 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተደራራቢ ክሶችን መክፈቱም ተገልጿል። ተከሳሾቹ መስከረም 11 ቀን 2013 ዓ.ም ፍርድ ቤት ክሱ ይደርሳቸዋል መባሉን ከጠቅላይ አቃቢ ሕግ ያገኘነው መረጃ ያመለክታል። በአዲስ አበባ በተለይ ዝናብ በጣለ ቁጥር በጎርፍ የሚሞሉ መንገዶችን ማስተዋል የተለመደ ነው። በጎርፍ የሚሞሉ መንገዶች ደግሞ በትራፊክ ፍሰቱ ላይ የሚያሳድሩት ተጽዕኖ የከፋ እየሆነ መጥቷል። የፍሳሽ ማስወገጃ ቱቦዎች በአግባቡ አለመሰራት እንዲሁም በቆሻሻ መደፈን፣ የመንገዶች ዲዛይን ተገቢ አለመሆን እንዲሁም በግንባታ ምክንያት የተቆፋፈሩ አካባቢዎች የጎርፍ መንስኤ መሆናቸው ጎርፍ ወደ አስፋልት እንዲገባ የሚያደርጉ ምክንያቶች ናቸው። ዛሬ የኢሳት ቢሮ በሚገኝበት ባምቢስ አካባቢ በመንገድ ላይ በተኛው ጎርፍ ምክንያት ተሽከርካሪዎች ለረጅም ሰዓታት ለመቆም ተገደው ከፍተኛ የትራፊክ መጨናነቅ ተፈጥሮ ታዝበናል። ከዚሁ ጋር በተያያዘም የዛሬው የአካባቢውን ሁኔታ ባልደረባችን ጎበዜ ሲሳይ እንደሚከተለው ያስቃኘናል። ይህ መሀል አዲስ አበባ ላይ ዋናው አስፋልት ላይ ነው። የምንገኘው ከመገናኛ ወደ መስቀል አደባባይ በሚወስደው መንገድ መሀል አስፋልት ላይ ነው የምንገኘው። ይህ እንደምታዩት አስፋልት ነው፣ ነገር ግን በውሃ ተሞልቷል።
ቀርብ ባለ ቁጥር እንደዚህ መንገዶች ይዘጋጋሉ። እንደምታዩት በርካታ ተሽከርካሪዎች ከጀርባ ይታያሉ። ይህ የሆነበት ዋናው ምክንያት ዝናብ ቀርብ ባለ ቁጥር ተፋሰሶች ይሞላሉ፣ የውሃ መውረጃ ቱቦዎች ይሞላሉ። ስለዚህ ይህን አይነት ችግሮች የተከሰቱ ነው ያሉት አዲስ አበባ። በአፋር ክልል በጎርፍ የተፈናቀሉ ዜጎችን ሰብአዊ ድጋፍ ለማድረግና በቋሚነት ለማቋቋም ጊዜያዊ የማስተባበሪያ ማዕከል ሊከፍት መሆኑን የብሔራዊ አደጋ ስጋትና ሥራ አመራር ኮሚሽን ለኢሳት አስታወቀ። ኮሚሽኑ በጎርፍ ምክንያት 1 ሚሊዮን ዜጎች ጉዳት የደረሰባቸው ሲሆን 292,000 ዜጎችም ከመኖሪያ ቀያቸው መፈናቀላቸውን አስታውቋል። ዝርዝሩን አጎናፍር ገዛኸኝ እንደሚከተለው ያቀርባል። በዘንድሮ ዓመት ግጭት፣ ጎርፍ፣ የመሬት መንሸራተት፣ አንበጣ፣ የኮሮና ወረርሽኝና ሌሎች ክስተቶች ኢትዮጵያን ጎብኝተዋታል። በክስተቱም ዜጎች መጠለያ አልባ ሆነዋል፣ የዕለት ጉርሳቸውን አጥተዋል። የመንግስትና የበጎ አድራጎት ድርጅቶች እርዳታም ጠባቂ ሆነዋል። ባለፉት ሳምንታት በክረምቱ ዝናብ የጠገበው መሬት ውሃ እየተፋ ወንዞችና ግድቦች ገደባቸውን እንዲያልፉ አድርጓል። 292,000 ዜጎች ከሞቀ ቤታቸው አፈናቅሎ በቁር ክረምት ሜዳ ላይም ጥሏል። በተለይም በአፋር ክልል በርካታ ዜጎች በውሃ በመከበብ ችግሩ የከፋ ነበረ። መንግስት ችግሩን በመቆጣጠር የዜጎች ህይወት እንዳይጠፋም እየተጋ ነው። ብሔራዊ የአደጋ ስጋት ሥራ አመራር ኮሚሽን በአፋር ጊዜያዊ የማስተባበሪያ ማዕከል ሊከፍት መሆኑንም ለኢሳት ገልጿል። የኮሚሽኑ ምክትል ኮሚሽነር አቶ ዳመና ዳሮታ ማዕከሉ የሚከፈተው በጎርፍ የተፈናቀሉ ዜጎችን ሰብአዊ ድጋፍ ለማድረግና ወደ መደበኛ ህይወታቸው ለመመለስ መሆኑንም ተናግረዋል። በተለይ አፋር አካባቢ በአሁኑ ጊዜ ችግሩ እየሰፋ ከመምጣቱ የተነሳ ከዚህ ሆነን አሁን ባለው አይነት በተለመደው መስራት ምላሹን በተሟላ መስጠት ስለማይቻል እዛው የአደጋ ጊዜ አስቸኳይ ጊዜ አደጋ ማስተባበሪያ ማዕከል አፋር አካባቢ እዛው አቋቁመን ከዛ በኋላ የሚመለከታቸው መንግስታዊ ያልሆኑት ከፌደራል ከክልል እስከ ማህበረሰብ ያለውን አንድ ያቀናይተን ከዛ በኋላ በሚመለከተው እጅግ በተቀናጀ በአጭር ጊዜ ሊደርስ የሚችሉበት ስራዎችን ለመስራት የሰው ኃይልንም እንደገና መዋቅሩም ወደዛ እያንቀሳቀሳለ ጎን ለጎን ደግሞ ለምላሽ የሚሆኑ ምግብ ነክ የሆኑ ነገሮችን በተቻለ መጠን ለማድረስ ሰፊ እንቅስቃሴዎች እየተደረጉ ያሉበት አለ። ኮሚሽነሩ ከአፋር ክልል በተጨማሪ በአማራ፣ በደቡብ፣ በጋምቤላ እና በሌሎች አገሪቱ ክፍሎች ኮሚሽኑ የነፍስ አድን ስራና የሰብአዊ መብት ድጋፍ ከሚመለከታቸው አካላት ጋር እየሰራ መሆኑንም ገልጸዋል። ይህ እንግዲህ ወደ አማራ ክልል ባህር ዳር ዙሪያም ወደ ጎንደር መስመር ላይ ሊቦ፣ ከምከም፣ ደራና እና ደንቢያ አካባቢ እንደዚሁ ፎገራ አካባቢ ተመሳሳይ ያለ ጋምቤላ አካባቢ ውሃውን እየሞላ ያለ ስለሆነ ቀጣይ የበለጠ ጉዳት የሚያደርስ አንድ ቡድን አንቀሳቅሰን ጋምቤላ አካባቢ እዛው ሆኖ ድጋፎቹ ከዚህ ደግሞ እያጓጓዝ እዛ ያለውን አስተባብሮ አቅምም በጋራ አቀናጅቶ ለመስራት እንደዚሁ እንቅስቃሴ እየተደረገ ያለበት ሁኔታ አለ። ደቡብ ላይ ዳሰነች አካባቢ ከመነሻውም ጉዳት ነበረ። ከመድረሱ በፊት መረጃ ደርሶ ከብሔራዊ ሜትሮሎጂ አገልግሎትና ከውሃ መስኖ ኤነርጂ የሃይድሮሎጂ የውሃ የግድብ አስተዳደር መረጃ በመውሰዳችን ጉዳቱ ከመድረሱ ከ15-20 ቀን በፊት ጀልባዎቹን አስገብተን በደሴቶቹ ያሉ ህዝብ እንዲወጣ ከፍተኛ ጥረት አድርገን ኦልሞስት ሰውን በሙሉ አውጥተን የሰው ህይወት እንዳይጠፋ ማድረግ ነው። ይህ ሰው ህይወት እንዳይጠፋ ከመከላከያ የሄሊኮፕተር ድጋፎችን፣ የጀልባ ድጋፎችን በተለያዩ ቦታዎች ላይ በማሰባሰብ የነዚህ ድጋፎች የማድረግ እነዚህ ሄሊኮፕተሮች በውሃ የተከበቡትን የማውጣት እንደገና ደግሞ ምግብ ለሚያስፈልጋቸው ምግብ ነክ ለሚያስፈልጋቸው ደግሞ ለነሱ በማድረስ እነዚህ አይነት ቅንጅ ስራዎች አሉ። መንግስት መረጃዎችን መሰረት በማድረግ የጎርፍ አደጋ እንደሚከሰት ተንብዮ ዝግጅት ሲያደርግ እንደነበር ያነሱት አቶ ዳመና በርካታ ዜጎች ቢያፈናቅልም የከፋ ችግር ሳያደርስ መቆጣጠር ተችሏልም ብለዋል። ጥሩ እንግዲህ የክረምትን በተመለከተ ወደ 2 ሚሊዮን ሊጠጋ የሚችል ሰው ሊጎዳ ይችላል ብለን ከዛ ወደ 400
ሰላሳ አራት ሺህ አካባቢ ሊፈናቀል ይችላል ብለን እቅድ ይዘን ነው በመጀመሪያ ያው የተነሳ ነው። በዚሁ መሰረት በአሁኑ ጊዜ 1 ሚሊዮን አካባቢ ሰው የተጎዳበት ሁኔታ አለ። 292000 አካባቢ የተፈናቀለበት ሁኔታ አለ። 7 ሚሊዮን አካባቢ በእንትኑ ደረጃ በመደበኛ የሚደገፍ ነው። እሱ ከኛ ጋር ባለድርሻ አካላትም ድርሻቸውን ወስዶ አብረን የምንሰራ ነው። ላንች ተደርጓል እየሰራ ያለበት ነው። 8 ሚሊዮን የሚጠጋ ደግሞ በኮቪድ ምክንያት በቀጠም በተዘዋዋሪም ይሄን በደዘርት ሎካስ በዚህ በእንትኑም እንደዚህ የሚፈናቀላል ብሎ አይደንቲፋይ አድርጓ አጠቃላይ ከዛ ውስጥ አሁን ይያልኩ ያለው የጎርፍን በተመለከተ ወደ 292000 አካባቢ ብቻ ነው። አሁን በጎርፍ ጉዳት የደረሰባቸውን ዜጎች ለመደገፍ መንግስት በከፍተኛ ኃላፊነት እየሰራ ቢሆንም ያለም አቀፍ ተቋማትና የሀገር ውስጥ ድጋፍ እንደሚያስፈልግ በማንሳት ጥሪም አቅርበዋል። ልማቱም ቢሆን ብቆም የሰው ህይወት በዚሁ ምክንያት እንድጠፋ በአደጋ ምክንያት አያስደርግም። ከዚህ የተነሳ ቀደም ሲል ከፍተኛ ዝግጅት ነበርኛ። አሁን ያለው አናውንሱ ብቻ አይደለም። አሁን በዚህ በአሁኑ ጥሪ የተደረገው ምንድን ነው? 1.6 ቢሊዮን አካባቢ ዩኤስኤ ዶላር ነው በጋራ ለአሁኑ ይሄ መደበኝ ፕሮግራም የተባለው። መንግስት ግን ቀደም ሲል ኢምቢለንስ መደቦ ከዛ በኋላ ሪሶርሶቹ ሲሰባሰቡ ነበረ። አሁንም በግዢ ሂደት ያለው በጣም ከፍተኛ የሆነ በብዙ ሚሊዮን ዶላር ያለው የተገዛ እየመጣ ያለበት ሁኔታ ነው ያለው። ስለዚህ በክፍተቱን ለመሙላት አጋር አካላትን ቮለንተርስ፣ ባለሀብት፣ ሌሎች ግለሰቦችንም ጥሪ እናደርጋለን። በኢትዮጵያ በተለያዩ ችግሮች በአጠቃላይ 15 ሚሊዮን ዜጎች ከሐምሌ እስከ ታህሳስ ዕለት ድጋፍ የሚያስፈልጋቸው ሲሆን ለዚህም ከ57 ቢሊዮን ብር በላይ ያስፈልጋል። የማንነት ጥያቄን ማንሳት አግባብ ቢሆንም በሰው ሕይወትና በንብረት ላይ ጉዳት በማያስከትል መንገድ ሊሆን እንደሚገባው የጉራጌ ወጣቶች ዘርማ አሳሰበ። እንዳገር ከመጣው ለውጥ በኋላ በደቡብ ክልላዊ መንግስት የሚኖሩት የተለያዩ ብሔረሰቦች ክልል እንሆን ጥያቄ ማንሳታቸውን ተከትሎ አንዳንድ አካባቢ ላይ የሰው ሕይወትና ንብረት ላይ ጉዳት የደረሰ ቢሆንም የጉራጌ ብሔረሰብ ላነሳው የክልል እንሆን ጥያቄ ለመንግስት በሰላማዊ መንገድ ብቻ እንደሚያቀርቡ ወጣቶቹ ለኢሳት ተናግረዋል። እንደ ጉራጌ ዘርማዎች አንድ የምንፈልገው ነገር አለ። በሰላማዊና በሰለጠነ መንገድ በሰላማዊ በሰለጠነ መንገድ ሳንዘጋ ጎማ ሳናቃጥል የሰው ነፍስ ሳይጠፋ እንኳን የሰው ነፍስ አይደለም የሰው ልጅ ስብዕና ወይም ደግሞ ማለት ነው ስነ ልቡናው ሳይጎዳ በሰለጠነ መንገድ ብቻ ጥያቄያችን ይመልስልን እንጂ መንግስት የትኛውን መሀል ጊዜ መግዛት ይችላል? ዋናው ነው ትልቁ ነገር ጥያቄያችን ምንድን ነው? የጉራጌን ህዝብ የጠየቀውን ጥያቄ በኃይልና በፓወር ግን አታፍን ነው እያልን ያለው። ጥያቄያችን ተቀበል ግን ጊዜ ይፈልጋለሁ፣ ይሄን ያህል ጊዜ ይፈልጋለሁ፣ ከምርጫ በኋላ ከምርጫ በፊት ብሎ በሚያስቀምጠው እስኬጁል እኛ የጉራጌ ዘርማዎች መንግስትን እንታገሳለን፣ በወደ ሰፊነት እናልፋለን፣ ከመንግስት ጎን እንቆማለን። ነገር ግን ጥያቄያችን አንድና አንድ ማለት በህግና በህገ መንግስታዊ መልኩ እኛ እንደጠየቅነው ሁሉ አክብሮን የጉራጌን ህዝብ አክብሮ የጉራጌ ዘርማዎች ለጠቅላይ ሚኒስትሩ እንደሚወደው ሁሉ ማለት ጠቅላይ ሚኒስትሩም የጉራጌ ዘርማዎችን ወዶ ይህንን ጥያቄ ይቀበለን፣ በህግና በህገ መንግስቱ ብቻና ብቻ ይመልስልን፣ እኛ ደግሞ እሱን እናከብራለን። እሺ፣ መልካም። ጥያቄው ፍጹም ሰላማዊ ዲሞክራሲያዊ በሆነ መልኩ መቀንቀን መቻል አለበት። ነገር ግን ሁሉም ነገር ልክ አለው። አገራችን በብዙ ችግሮች ተወጥራ ያለችበት ሰዓት ነው እና እኛ ሌላ ሄዴክ መሆን አንፈልግም፣ እንደ ጉራጌ ማህበረሰቡም ወጣትም ማለት ነው። ስለዚህ መብታችን በጣም በሰለጠነ መልኩ ተገቢው ምላሽ እስከምናገኝ ድረስ በሰላማዊ መንገድ ነው ማቀንቀን የምንፈልገው። ወጣቶቹ አክለውም አባቶቻችን በደማቸው የገነቧትን ሀገር ማንም እንዲነካት አንፈልግም ሲሉ ጨምረው ገልጸዋል። እኛ የአባቶቻችን ልጆች ነን። ለዚች ሀገር አባቶቻችን ገንብተዋታል፣ ከተማን አልምተዋል። ለኢትዮጵያ ኢትዮጵያን ደማቸው አላባቸው አፍሶ ገንብተዋታል። እቺ ሀገር ምንም ነገር እንዲነካት አንፈልግም። ምንም ነገር የአባቶች የአዲስ ትውልድ አለ። ከነሱ ምንድን ነው የምንማረው? እሴታችን እነሱ ናቸው። በነገራ ስለ ኢትዮጵያ ማንም እንዲነግረን አለ አድገንበት ደማችን ውስጥ ያለው የትም ሂድ ሶ ሀገራችንን በፍጹም ምንም ነገር እንዲነካት አንፈልግም፣ እንደሌላውም ኢትዮጵያዊ ማለት ነው። እኛ ያንን የጉራጌ ክልል ጥያቄ ደግሞ
በህጋዊ በሆነ መልኩ ሰላማዊ በሆነ መልኩ እንዲፈታ ነው እንተልኩ ምን ሄድበት መንገድ ይሄ ነው ሁሉም ወጣት ትንሽ ትልቁ የምትለው ሰላማዊ ፍትሃዊ ህጋዊ በሆነ መንገድ ሄዶ ሀገራችንን ባማከለ ሀገራችንን የመፍረስ ጥያቄ የመፍረስ የተላዩ እነዚህ ኮት በሚያደርጉ ሁኔታዎች ላይ አንደራደረ ግን ጥያቄው በቀላሉ መፍታት የሚቻል ነገር ነውና በዚህ መሰረት ነው ይሄ መሰረት አድርገን ህጉና ሰላሙን ተከትሎ እንዲፈታል መፈልገው በመጨረሻም ውጭ አገር ከሶስት ወራት በላይ የቆዩት የባህር ዳር ተቀዳሚ ምክትል ከንቲባ ከሐላፊነታቸው ተነሱ። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ማህሪ ታደሰ ለሶስት ወር ከ15 ቀናት ያህል ስራ ላይ ባለመገኘታቸው ምክንያት ከሐላፊነታቸው መነሳታቸውን የባህር ዳር ከተማ አስተዳደር ለአልአይን አማርኛ አረጋግጧል። ምክትል ከንቲባው ለአንድ ወር ያህል ፍቃድ የነበራቸው ቢሆንም ለሶስት ወራት በመቆየታቸው ከስራ እንዲነሱ ተወስኗል። ዶክተር ማህሪ በውጭ አገር በተለይም በካናዳ ለረጅም ዓመት የኖሩ ሲሆን ለአማራ ክልል መንግስት የባህር ዳር ከተማ በከንቲባነት እንዲመሩ ከአንድ ዓመት በፊት ነበር የተሾሙት። ተቀዳሚ ምክትል ከንቲባው ከተፈቀደላቸው አንድ ወር በላይ ስለቆዩ ክልሉ ከስልጣን እንዲነሱ መወሰኑ ታውቋል። ተመልካቾቻችን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት እዚህ አዲስ አበባ ዋናው ስቱዲዮ ሲቀርብላችሁ የነበረው ዜና በዚሁ ይጠናቀቃል። ከቀሪ ፕሮግራሞች ጋር መልካም ቆይታ። እንኳን አደረሳችሁ። ልዩ አገልግሎት የሚሰጥ ልዩ ቁጥር እናስተዋውቃችሁ 6649 6649 ላይ ኦኬ ብለው አሁኑኑ ሲመዘገቡ ለቴክኖሎጂ ችግሮ መፍትሄ ያገኛሉ። ቶሎ ቶሎ ለሚያልቀው የስልካው ባትሪ መላለመዘየድ ኢንተርኔት ሲጠቀሙ ብዙ ገንዘብ እየወሰደው ያስቸገሮትን ስልክ ራስዎ ለማስተካከል ያዳዲስ ወይም የተቀየሩ የሳተላይት ፍሪኩዌንሲዎችን ለማግኘት ማህበራዊ ድረገጾችን አቀላጥፈው የሚጠቀሙበትን ዘዴ ለማወቅ ወይም ስለ አዳዲስ አፕሊኬሽኖች አጠቃቀም ለመረዳት 6649 ላይ ኦኬ ብለው ቴክስት ያድርጉና ፈጣን መፍትሄ ያገኙ። 6649 ኦኬ። ቀላል ዘዴ። መልካም እድል። መልካም አዲስ አመት።